ድፍረት የሚለውን ፊልም አንጀሊና ጆሊ ፕሮዲውስ እንዳደረገችው ምን ያህሎቻችሁ ታውቃላችሁ? ኤርታ ሰፋ ትባላለች። የ14 ዓመት ልጅ ነች። ይህም ፊልም በእውነተኛ ታሪክ ነው ተመስርቶ የተሰራው። እናም የፊልሙ ታሪክ ምንድን ነው? አንዲት የ14 ዓመት ታዳጊ ያው ተጠልፋ ጋብቻ እንድታደርግ ተደርጎ እሷም ያው ሳትወድ በግዳ የጠለፋትን ሰው ትገሏለች። እና በዛ መሀልም ያው የሚያጋጥማትን ውጣ ውረዶችና ያው ምስቅልቅሎችን ያሳየናል። በጣም የሚገርም ታሪክ የያዘ ፊልም ነው። እንደሰማሁት ከሆነ አንጀሊና ጆሊ ፕሮዲውስ ከማድረጓም ባለፈ ያው ይሄ ፊልም የባራክ ኦባማን ትኩረት ማግኘት የቻለ ፊልም ነበር። በዛም ያው በጣም ትልቅ ስኬት ነው ብዬ አስባለሁ። ፊልሙ ላይም በትወና ሜሮን ጌትነት፣ መኮንን ላከ፣ ተፈሪ አለሙ፣ ሀረገወይን አሰፋን ጨምሮ ሌሎችም ተዋናዮችን ያሳተፈ ፊልም ነው። ይህንንም ፊልም ማየት ከፈለጋችሁ ያው ፊልሙ ኔትፍሊክስ ላይ ያለ በጣም ትወዱታላችሁ ብዬ አስባለሁ። እየገባችሁ እዩት። እኔ ያው በሌላ ቪዲዮ እስካገኛችሁ ይመቻችሁ። እና የ14 ዓመት ልጅ ናት ወንድ የገደለችው። ልጅቱ ተገድላ ከሱ ጎን መቀበር አለባት። ምን ድንግላድ እንዴት ነው?